السلام عليكم ورحمة الله تعالى وبركاته يا جماعة الخير عندما نادراتشو عندما نوالاتشو عندما نمشاتشو عندما نموتشهتوش أعوذ بالله السميع العليم من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم يقول الله عز وجل في محكم تنزيله أدعوا إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين كبر مسكانا لا ألمات قتال أملاكتنا الله تقبايهن أملاكتنا الله بصورة النحل من أراف سدست يا مستلاي ادعو إلى سبيل ربك ودقيته من قد تتارى منجد ودقيته من قد بالحكمة والموعظة الحسنة بتبا بنا ملكا مقصاصين بازالكال ودقيته من قد تتعرأ. وجادلهم بالتي هي أحسن ملكا هنا تشام يكركر زدي ملكا هنا يكركر من قد إن ربك هو أعلم بمن ضل عن سبيله ጌታህ ከመንገድ መስመር የለቀቀውና የጠመመውን ሰው አዋቂ ነው ወሁ አዕለሙ ቢልሙህተዲን በቅን መንገድ ላይ ያሉትን ሂዳያ የሚገባቸውንም እሱ ያውቃል ይላል እና ይህንን አየት ተግባራዊ ለማድረግ አምላካችን አላህ ይህንን ኢትዮ ሙስሊም ኢንተርፌስ ዲያሎግ ፎር ጀስቲስ ቮይስ ሩምን አላህ ሰጥቶናል አሁንም አልሐምዱሊላህ ክብር ምስጋና ለአለማቱ ጌታ ለአላህ የተገባ ይሁን እምነታችንን መብታችንን እንደዚሁም ታሪካዊ ማንነታችንን የምንገልጽበት ይሄው ሩም ነው ይሄ ሩም እንግዲህ ያው ከተከፈተ አስራ አራት ወራቶች አልፈውታል አልሐምዱሊላህ አምላካችን አላህ እንኳን ለዚህ ሁላችንን በሰላም አደረሰን ሁልጊዜም ከማይክ ላይ ምንም ሳያርፍ የተለያዩ አይነት ትምህርቶች ገንቢ የሆኑ ሀሳቦች ከወንድሞችና ከእህቶች የሚሰጡበት ሩም ነው ና ኡስታዝ ጅንዱላህ ያው በጋራ በተሰጠን የኮምፓራቲቭ ሪሊጅን ፊልድ ላይ በተሰራው አመታዊ ስራ በጥቅሉም ነበር የተገኘው ጥቅም ካአሁን በኋላ ስ በምን መልኩ መቀጠል ይኖርበታል የሚለውን ነጥብ ኢንሻ አጠር ባለ መልኩ ነው ለመግለጽ የምፈልገው ብዙም ረጅም ሰአት አሊይዝ ም በዚህ የንጽጽር ሃይማኖት መስክ ዙሪያ እጅግ በጣም ብዙ ጠቀሜታዎች ናቸው የተገኙት ጥቅሙን አምላካችን አላህ ብቻ ነው ይበልጥ የሚያውቀው እኛ ከተገለጹልን ከምናውቃቸው ውስጥ የተወሰኑ ነጥቦችን ነው ለእናንተ የምነግራችሁ የንጽጽር ሃይማኖት ትምህርት አስፈላጊነቱ በዚሩም ላይ ያመጣው ለውጥ ምንድን ነው ቢባል አንደኛው መልእክትን ማድረስ ግዳጅን መወጣት ነው ሙስሊሞች ሙስሊም እንደ መሆናችን መጠን ሀላፍትና አለብን ይህንን ሐላፍትናችንን በዚሩም በኩል ለክርስቲያን ወገኖቻችን እንደዚሁም ለሙስሊሞች በማስተማር እኛም በመማር ግዳጅ መወጣጫ መንገድ ሆኗል ማለት ነው ነቢያችን አለይሂ ሰላቱ ወሰለምን አላህ መልእክተኛው አድርጎ ሲልካቸው እግረ መንገድ ምን ይላል ወማ አለ الرسولی الا البلاغ በመልእክተኛው ላይ ያለው መልእክቱን ማድረስ እንጂ ሌላ አይደለም ይላል ስለዚህ ከሳቸው የተቀበልነው ሪሳላ መልክቱ ላልደረሳቸው ሰዎች አቅም እንደፈቀደ መጠን የማድረስ ግዳጅ አለ ማለት ነው በሀዲስም ላይ ኩልኩም ራኢን ሁላችሁ ምረኞች ናችሁ ወኩልኩም መስኡሉን አን ሁሉም ስለ እረኝነቱ ስለ ነገር ደግሞ ተጠያቂ ይሆናል እንዳሉት እያንዳንዱ ሰው ሀላፍትና አለበት ሙስሊም ሐላፍተና የተሸከመ ተሸከመ እንደመሆኑ መጠን ተጠያቂነት ስላለብን አንደኛ ይሄን ተጠያቂነታችን ከዚሩም በመነሳትም ጀምሮ መልክትና ደርሳለን ለሰዎች ግዳጃችንን እንወጣለን ይሄን ማድረግ በራሱ አንደኛው ትልቁ ፋኢዳና በተግባር የሚታይ ጥቅም ነው ማለት ነው ይሄ የመጀመሪያው የሚታይ የሆነ በዚሩም ውስጥ ነው ጥቅም ነው ሌላው ሁለተኛው ደግሞ ነው? እውቀት ማግኘት غنيت መገብየት من ውስጥ ውስጥ مست ነው ሁለተኛው ጠቀሜታ ነው ይሄሩን በተከፈተባቸው ወደ 14 ወራቶች ውስጥ ማለት ነው የታሪክ ኡስታዛችን ኡስታዝ ኑርማን እንደዚሁም ደግሞ በማህበራዊ ዘርፍ ጉዳይ ላይ ኡስታዝ አቡ ሙስሊም በሃይማኖት ንጽጽር ትምህርት ኡስታዝ ጁንዱላህ እና እኔም ከጎኑ ያለሁ ታቡ ሀይደር ሌሎችም እንደዚሁ ሐሰን ኢንጃሞ በቀዳሚው ፕሮግራም ደግሞ ኢትዮጵያዊ ማንነታችንን እንድንረዳ ለማስቻል ብራዘር ትራንኩሊቲ መሰል ወንድሞቻችን በሚያስተምሩን ትምህርት እውቀትን ገብየተናል እና በተለይ በዚህ በንጽር ሃይማኖት ዙሪያ ዲናችን ምን ይላል የሚለው ነገር ማወቅ ችለናል ማለት ነው አንድ ቶፒክ ወይም አንድ ርዕስ ተመርጦ በዛ ርዕሰ ጉዳይ ላይ አንድ ሙስሊምና ሌላ ክርስቲያን ወገን ሲወያዩ ያ ሙስሊሙ ከእምነት መጽሐፉ ነጥቡን በተመለከተ ማብራሪያ ሲሰጥ የማያውቁ የነበሩ ወንድሞችና እህቶች ሀይማኖታቸው ምን እንደሚል እውቀትን ይገበያሉ ማለት ነው ምን እንደሚል ሀይማኖታቸው ይማራሉ ያውቃሉ ተወያዩም አስተማሪውም ሙስሊም አካል ራሱ እግረ መንገድ የራሱን እውቀት ያዳብራል እማያውቃቸው ከዚህ በፊት ያልሰማቸው አዳዲስ ጥያቄዎች ሲመጡ ዑለማዎች ጋር በመቅረብ ዑለማዎችን በመጠየቅ ከዑለማዎች ትምህርት ያገኝበታል በዛ ነጥብ ስለዚህ አስተማሪም ሆነ አዳማጭ በጋራ ትምህርት የሚያገኙበት ሩም ሆኗል ማለት ነው እናም ሁለተኛ ትልቅ ዕልምን አግኝተንበታል በዚህ ሩም ላይ ስለ ዲናችን አውቀናል ስለ ዲናችን ተረተናል ሌላው ሶስተኛው ደረጃ ምንድነው ጥቅሙ ጽናት ነው ብስሚላህ አሁን ሌላው ሶስተኛው ምንድን ነው ጽናት በዲናችን ላይ ሰባት ጽናት እንዲኖረን መደረጉ ነው ቅደም ኢብኑ ሐዝም መግቢያው ላይ እንደተናገረው የአክፍሮት ኃይላት ሙስሊሙን ኡማ ካለበት መስመር ካለበት ዲን መስመር ለማስለቀቅ ከመንገድ ለማውጣት የማይፈነቅሉት ድንጋይ የለም አንዳንድ ጊዜ የራሷ አሮባት የሰው ማስላለች እንደሚባለው በእኛው ኪታብና በእኛው ዲን ላይ በማያውቁት ነገር ጣልቃ እየገቡ ሲዘባርቁ ሌሎች ሌሎች ነገሮችንም የተሳሳተ መረጃ ሲሰጡ ሙስሊሙን ማለት ነው በእምነቱ እንዲጠራጠር ከቻሉም ወደ እነሱ እምነት ለማድረግ ጥረት ያደርጋሉ ስለዚህ በዚህ በፓልቶክ ቮይስ ሩም ውስጥም እንደዚሁ ለዚሁ አላማቸው ማለት ነው መሳራ የሆናቸው ዘንድ ለተንኮል የተከፈቱ ሩሞች አሉ አልሐምዱ ልላህ በአምላካችን አላህ ፍቃድ ይሄሩም ግን በመከፈቱ የኢስላም ብርሃን ምን እንደሚመስል በወንድሞች በኩል ተገልጾ ሀሰት ደግሞ እንዴት እንደሆነ ሀሰትን በማርከስ እውነትን በማንገስ ቋሚ ሰራተኛ የሆኑ ወንድሞች መኖራቸው ለሁላችንም በዲናችን ጽናት እንዲኖርን አድርጎናል ማለት ነው ስለዚህም ብዙ ሰው በእምነቴ እርግጠኛ ሆኛለው የሚልም እለት ተዕለት እያየን ነው ስለዚህ በእምነት ደግሞ መጽናት ዋናው መሰረት ነው በዲነል ኢስላም ውስጥ አንድ ሰው ካመነ በኋላ እስከ መጨረሻው ምን ያስፈልገዋል ጥርጣሬ ያልተቀላቀለበት ጽናት ያስፈልጋል ማለት ነው ጽናት ደግሞ ምን ጊዜም ሊኖር የሚችለው በእውቀት በኩል ሲሆን ነው ስለዚህም አልሐምድ ላህ ይህም በሶስተኛ ደረጃ በዚህ የንጽጥር ሃይማኖት ዘርፍ ውስጥ ያመጣው ለውጥና ፍሬ መሆኑን በግልጽ የምንረዳው ነው ማለት ነው አራተኛ ደረጃ ደግሞ አሁን አቡ ሙስሊም ወደ መጨረሻ አካባቢ ለመጥቀስ የሞከረው የባህሪ ለውጥ መካሄዱ ነው የባህሪ ለውጥ ብዙዎቻችን መዋያ እናጣምን መዋያ እናጣ ነበር ያው ዜሮም ላይ መጻፍ አግባብነት ባይኖረውም ስንቶቻችን ግን ሄሩም ከመከፈቱ በፊት የትሩም እናውቀዋለን ሩም ውስጥ ነበረ የምን ሄደው ወይስ ምን አይነት ሩም ነው ፖለቲካ ሩም ገብተን የሌሎችን ነው ወይስ የምናዳምጠው ወይንስ ስራ ፈተን ምንናደርግ ነበር እያንዳንዳችን በግል የት እንደነበርን ብንጠየቅ እምናውቀው ነገር አለ አልহামዱሊላህ ግን ይሄ መስጂድ እንበለው ይሄ ሮማችን ከተከፈተ በኋላ ግን መሄጃ አላጣንም ወደዚህ ሩም ውስጥ ገብተን ቁራን ሲቀራ እናዳምጣለን በወንድሞቻችን በራሳችን በኢትዮጵያውያኖች እንደ ኢብኑ ሙሳ አላህ ይጨምርለት ማሻአላህ ከዚህ የበለጠ ሚሰራ ያድርገው ወይንም በሌሎች ሙስሊም ወንድሞቻችን እንደዚሁም የተቀራው የቅዱስ ቁርአን ትርጓሜን እንሰማለን እንማራለን ሐዲስ ይነገረናል ምክር ይነገረናል እንደዚሁም አኼራ ላይ ስላለው ጉዳይ አላህን እንድንፈራ ተቅዋ አላህን መፍራት እንዲኖረን ብዙ ምክር ይሰጠናል ይሄ ነገር በማንነታችን ላይ የባህሪ ለውጥ ያመጣል ማለት ነው አሁን መዋያ አናጣም ማለት ነው የትንሂድ ቢባል ከአምላካችን ከአላህ ጋራ ቅዱስ ቃሉን የምንሰማበት የነቢያችን አለህ ሰላት ወሰላም ማይክ አለቀኩኝም የነቢያችን አለህ ሰላት ወሰላምን ሀዲስ የምናዳምጥበት ሩም አለልን ስለዚህ በዚህ ሩም ውስጥ ገብተን ቁርአን እናዳምጣለን ሐዲስን ሰማለን ምክርን ከወንድሞች ከእህቶች እንቀበላለን ይሄ በራሱ ምን ሆኗል ማለት ነው ትልቅ ለውጥ አመጥቷል ትልቅ ለውጥ አምጥቷል። ሌላ ቦታ ግን አላህ حرام ያደረገውን ወይ ሙዚቃ ነው የምንሰማው አለበዛም አለ በዛ በርስ ሲሰዳደቡ አንዱ ሌላውን ሲያማ ካልሆነም ደግሞ ማለት ነው የሆነ የግላቸውን ፖለቲካዊ አጀንዳ ርዕስ ይዘው የራሳቸውን ሀሳብ ሲነግሩን እንቀበል ነበር ግን አልሐምዱሊላህ ዛሬ ይህን አይነት ነገር በማግኘታችን ክብር ምስጋና አሁንም ለአምላካችን አላህ የተገባ ይሁን ይህን ተቀመይታ አግኝተናል ይህም በአራተኛ ደረጃ የምናገኘው ለውጥ ነው ማለት ነው አምስተኛ አምስተኛ ደረጃ በዚህ በሃይማኖት ንጽጽር ትምህርት የተገኘውና ዋንኛው ለውጥ ምንድነው ከተባለ ለሌሎችም የሂዳያ ሰበብ መሆን በጨለማ ውስጥ ሲመላለሱ የነበሩት የእውነትን ብርሃን እስላምን አግኝተው ሐቅን ተቀብለው እስላምን ይኸው የሚኖሩ ወንድሞችና እህቶችን አልহামዱሊላህ አትርፈንበታል አላህ ሁላችንም ያጅሩ ተካፋ ያድርገን ሁላችንም ያጅሩ ተካፋ ያድርገን አንድ ሰው እንኳን አይደለም ብዙ ሰው አንድ ሰው የሂዳያ ሰበብ ሆነን ወደ ሀቅ መንገድ መጣ ማለት አላህ ዘንድ አላህ ዘንድ ምንድነው ያለው ልዩነቱ ስጦታው ነቢያችን ለህ ሰላት ወሰላም ለልይ ብን አቢጣሊብ ወላሂ ን ያሉት በጌታዬ ለ እምላለው ለአንየህድየ ላሁ ቢከ ረጅሉን ዋሂድ አላህ ባንተ ሰበብ አንድን ሰው ወደ ሂዳያ ጎዳና ቢመራልህ ኸይሩን ለከ ምን ሐሙርን ኒዓም ቀያይ ግመሎችን በአላህ መንገድ ሰደቃ ከምታወጣው በላይ የምታገኘውን አጅር በአንድ ሰው ሰበብ ልሂዳያ በመሆን የምታገኘው ለአንተ ይበልጥልሃል አሉ ወደ ጀነት መንገድ ሲመለስ ማለት ነው እንግዲ ግን እዚህ ሩም ላይ እንደምናውቀው ከ ሰዎች በላይ የሂዳያ ሰበብ ሂዳያን አግኝተው አምላካችን አላህ ወደ ቅን ጎዳና የመራቸው የምናውቀው አለ ማንነታቸውን በማይክም ሆነ በጽሁፍ ሳያሳውቁን ከኮምፒውተር ጀርባ ሆነው እንግዲህ እስላምን የተቀበሉ ስንቶች እንደሚሆኑ ጌታችን አላህ ነው የሚያውቃቸው እና እነዚህ ሰዎችስ በራሳቸው እነዚህ ሰዎችስ በራሳቸው የሂዳያ ሰበብ መሆኑ ይሄ ሩም ምን ያህል ከፍተኛ ለውጥ እንዳለው የሚያሳይ ይሆናል ማለት ነው ለናሙና ያክል አንድ አስራ ሁለት ቀስላችሁ ሂዳያ ሰበብ ካገኙ ከእህቶቻችን ብንጀምር አንደኛ እህታችን ሊሊ ሊሊ አንደኛ በሁለተኛ ደረጃ ደግሞ አንድ እውነት አንድ ሁነት ኒክኔማቸው ነው ምነግራችሁ ሶስተኛ ሀበሻዊት ቆንጆ ሀበሻዊት ቆንጆ አራተኛ እህታችን ዝናሽ እህታችን ዝናሽ አምስተኛ እህታችን ናኦፍ እህታችን ናኦፍ ስድስተኛ ፊንፊን ሀድ ሰባተኛ ሌይላ ኢትዮ ሌይላ ኢትዮ ስምንተኛ ደግሞ ወንድማችን ዳውድ ዳዊት ማለት ነው ዘጠነኛ ወንድማችን ዜብራ ዜብራ አስረኛ ግርማ ሞገስ ከነ ባለቤቱ ወንድማችን ግርማ ሞገስ ከነ ባለቤቱ እነዚህ ለና ሙና ብንመለከታቸው በነመለከታቸው ኢሄሩም ከተከፈተ በኋላ ማለት ነው ኢሄሩም ከተከፈተ በኋላ አው አኒሳም ማለች አልহামዱሊላ ጀዛከላ ሌሎችን ብዙ አሉ ለጊዜው የማስታውሳቸውን ማለት ነው ለጊዜው የማስተዋውሳቸው ነው የምነግራችሁ እነዚህ ሁሉ ኢሄሩም ከተከፈተ በኋላ ሩሙ ላይ ያድምጠው ሸሃዳን በግልጽ ናቸው። ሻሀዳን በግልጽ የሰጡ ወንድሞችና እህቶች ናቸው ሌሎችስ ሌሎችስ እንግዲህ ስንት ይሆናሉ እስከ ኮምፒውተር ጀርባ አላህ የሚያውቃቸው ስለዚህም ኢሄሩም ሂዳያ ሆኗል ማለት ነው ይህም በዚህሩም ውስጥ ያገኘ ነው አምስተኛ ተግባራዊ የሆነ ለውጥ ነው ማለት ነው ስድስተኛው ክርስቲያኖች በሙስሊሞች ላይ ያላቸው የተሳሳተ ግንዛቤ እንዲለወጥ መደረጉ በራሳቸው እምነት ተከታዮች በራሳቸው ወገኖች ሁሌም ስለ እስልምና ሲነገራቸው እስልምና ማለት ማህበራዊ ኑሮን የማያውቅ ከሰዎች ጋር ተቻችሎ የማይኖር ተከታዮቹ ሰውን በማረድና በመግደል የሚያምኑ አምልኮታቸው በድንጋይና በእንጨት ላይ የተመሰረተ የሚመስላቸው ስንቶች ነበሩ ግን አልহামዱሊላ እዚሩም ላይ ገብተው ሙስሊሞች ማይክ ላይ ሆኖ እምነታችን ይህንን ይመስላል ብለው ግን ማብራሪያ ሲሰጡ ገለጻ ሲሰጡ ይሄ ነው ወይ እስልምና ብለው መስለም እንኳ ባይችሉ ስለ እስላም የነበራቸው ግንዛቤ ግን የተስተካከለ ስንቶች አሉ። እስልምና እንዴ አይመስለኝም ነበር እንዴ ምታምኑ አይመስለኝም ነበር እንዴ ትቻቻላላችሁ ወይ እንዴ ትናገራላችሁ ወይ የሚሉ ስንቶችን አግኝተናቸዋል የሌሎች ሀሳብ በሙስሊሞች ላይ ያላቸው የተዛባ ወይም በሌላው የተሞሉት ነገር ሁሉ ራሱ እንዲቀየር ለውጥ ሆኗል ማለት ነው እና እነዚህን አሁን ያስቀመጥኳቸው እንግዲህ ስድስቱ ምንድናቸው ናቸው በግልጽ ኦኬ ትራንኩሊቲ ሀቢቢ ያ ሀቢቢ ያ ኦሮሚያ እንዳትረሳት ብሎኛል እጅህ ግን ወደ ወድቀዋል በስተት ነው ሀቢቢ ያ ኦሮሚያም እሷም ያው ወደ ዲን ልእስላም የመጣች እህታችን ነች እና ብዙዎች አሉ ብዙዎች አሉ ስለዚህ ክርስቲያኖች ክርስቲያኖች ወንድ ነው ሀቢቢያ ኦሮሚያ ወንድ ነው እሺ እና ስለ ኢስላም ያላቸው የተዛባ ግንዛቤ የተሳሳተ አመለካከት እንዲስተካከልም የተደረገው በዚሁ ዘርፍ ላይ ነው እና እነዚህ ስድስቱ ዋና ዋና መሰረታዊ ተብለው የሚጠሩ በንጽር ሃይማኖቱ ዘርፍ ላይ ማለት ነው በጥቅሉ የተገኙ ናቸው ሌሎች ከሩሙ ያተረፍናቸው በእርግጥ ብዙ አሉ ከሩሙ ያተረፍናቸው በጣም ብዙ ነገሮች አሉ እሺ ዊስፐር አሁን ሴቶችን ሁሉ እንጥቀሳቸው ከተባለ ኦሬዲ መጥቀስ ይቻላል አንድ ወንድማችን መርየምን ረሳት ወይ ይለኛል እህታችን መርየም እዚ ውስጥ መስለማ አለመስለሟን መስለማ አላውቅም? አላስታውስም ተረስቶኛል ምናልባት ምናልባትም እዚ ውስጥም ከሆነ ኸይረ ነው ካልሆነ ምንም ማለት አይደለም እና ብዙዎች አሉ የሚለውን ያው በጥቅሉ ገልጨዋለሁ ኦኬ ከ14 አመት በፊት ነው አው ሩም ውስጥ አይደለም ማለት ነው ያው እኔ የምለው ሩም ውስጥ ሂዳያ ያገኙ ነው እና ይሄ ነገሮች ሁሉ እንግዲህ ምንን ሰርተዋል ማለት ነው ይህ የንጽጽር ሃይማኖት ምህርቱ እጅግ ብዙ ለውጥ እንዳመጣ ነው ማለት ነው እና ከዚህም ጀርባ ሩሙ የሰራቸው ብዙ ነገሮች አሉ በተለይ በኔ በኩል ብቻ የተሰሩ በዒድ አልአዳሃ ጊዜ አንድ ጊዜ የተላኩት ገንዘቦች ማለት ነው አልহামዱሊላህ እዚህ ሀገር ላሉ ሙስሊሞች በዒዳቸው ተደሳች ሆነው ማለት ነው በዒዳቸው ተደሳች ሆነው አላህን እንዲ ያመሰግኑ ቢያንስ ቢያንስ ባለፈው ሪፖርት እንዳደረግኩላችሁ ወደ ሀሳ አራት በጎች ወደ 5 አራት በጎችም የተገዙት በእኔው በኩል የተላከው ገንዘብ ይኸው ከዚሁ ሩም የተዋጣ ገንዘብ ነው ስለዚህም ሩሙ ከፍተኛ ስራ እየሰራ ነው በዚሁ ይቀጥል አልሐምዱ ና ይሄ ንጽጽር ሃይማኖት ትምህርት ካሁን በኋላስ እንዴት መሆን አለበት ለሚለው ካሁን በኋላም በዚህው መልኩ በደንብ ተጠናክሮ መቀጠል አለበት እኛ አሁንም ፓልቶክሩሙስ ለሚመጡት